ከድምፅ ወያኔ ቴሌቪዥን ጋር ቆይታ ያደረጉት እና ኢህአዴግ ስራ አስፈጻሚ አባል አቶ ጌታቸው ረዳ ሰሙኑን በአማራ ክልል ተፈጥረው የነበሩ ግጭቶች አንዳንድ የአማራ ዲሞክራሲያዊ ፓርቲ አዴፓ አመራሮች በተለያዩ መድረኮች የችግሩ መንስኤ ወደ ሕውሃት መወረወራቸው አግባብነት የጎደለውና የስንፍና ምልክት ነው ብለዋል ኢህአዴግነት ውስጥ የነበሩት ኳሊቲዎች ችግርን ፊት ለፊት በፈረንጆቹ እንደሚሉት ቴኪንግ ባይዘሆን ነው ማለት ወይፈንጋ መጋፈጥ ካለብህ በቀንድ ነው መያዝ ያለብ እንጂ በጭራዊ ይዜ ምናምን ማምታታት ምናምን አያስፈልግም አሁን ምንድ የቀረው አንዳንድ አካባቢዎች ላይ ኖት ሳረግ እንዳልኩት ሰዎቹ ማንሳት አልፈልግኩም አሁን ለጊዜው ቢያንስ የኢህአዴግ ጓዶቼን አሁን ለጊዜው ማንሳት አልፈልግም ሌላ መድረክ ስላለን አነሳላቸዋሉ ምንድ ነው ያላችሁት ምናም ብዬ ያነሳል ነው ተጠያቂ ማድረግ አይችሉም ማድረግ አይችሉም ምክንያቱም አማራ ክልል ስለተፈጠረ ችግር ዋነኛው ብቻ ሳይሆን 100% ተጠያቂው ባዲን ስለሆነ የህዝቡን ደህንነት የመጠበቅ አላፊነት ወስጄ ነው መንግስት ሆነው መንግስትነት ነው ሳተኩስ በማንኪያ ሲቀዘቅዝ በእጅ ያልክ መንግስትነት የለም ሁሉንም ቅድም እንዳልኩ ሹል ቀንዱን ይዘህ ነው አስቸጋሪ ወይሆን የምትጋፈጠው የወሎስ ወንድም አላ የሆነ ከማለት በስተቀር ምንም ልለው የሚችለው ነገር የለም እንደዚህ አይነት ሰው ችግሩን መፍታት ላይ ትኩረት እንደማድረግ እነገሌ ናቸው የፈጠሩት እነገሌ በምስል ካለባቸው እስካለባቸው በአደባባይ ከሚወቅሱ ይህን ይህን ብሎ ማስረጃ ያቀርቡብን አንድ ድርጅት እኮ ነው ያው ቢያንስ በሚባለው ደረጃ አንድ ድርጅት ነው ራሳቸውን ወደ ከበደ እስረኝነት የሚወስድ እንቅስቃሴ ውስጥ ነው የገቡት እነዚህ ሰዎች ሰኞ እለት በሚጀመረው የኢህአዴግ ምክር ቤት መደበኛ ስብሰባም ምን እንደሚጠበቅ ጠይቀናቸው ነበር እኔ የምጠብቀው ከሚቀጥለው ምክር ቤት ስብሰባ የምጠብቀው ሀገሪቱ ሴሪስ ችግር ውስጥ እንዳለች መቀበል በይፋ ማመን ነው ምጠብቀው በይፋ ማመን ችግር ማመን የመፍትሄው አብዛኛው ፓርት ነው አሁንኛ ይህን ያክል ውጤት ያስመዝግበናል ና የሚል አሁን የትኛውን ሰው ሊያረጋጋ ይችላል ምንም ችግር አለም ውጤት መመዝገብ አለበት አሪፍ አሪፍ ስራ ተሰርተዋል እውነት ለመናገር ያ አሪፍ የተባለው ስራ ግን አገር አያድን አሁን የተፈናቅሉ ሰዎችን ወደ ቤታቸው አይመልስም የእርስ ግጭትን አያስቆምም የተዳከመ ኤክስፖርት እንቅስቃሴን አያስቀጥልም ነው ነው ስራ ነው ኋላ ድንገት ጥቅማ ጥቅም ይባላል ከባለስልጣነት ጋር የሚመነጭ ጥቅማ ጥቅም ጥቅማ ጥቅም እንዳይቀርብኝ ብዬ ከሆነ ዝም ጊዜን ማባክ ነው ህዝብ እያጭበረበርኩ ነው ሰ የሚችል ሰው ካለ ሰትን ብንሁን ሚችል እስካሁን ሁሉም መፈክር ነው የሚያሰማ ኢህአዴግ ነው አገሪቱን እዚህ ደረጃ ላይ ያደረሳት ሰው እስከሚቀጥለው ምርጫ ድረስ ቢያንስ ወደ ትክክለኛ ማንነቱ ተመልሶ የህዝብን ችግር የሚያደምጥ ከነ ብዙ ችግሩ ከነ ብዙ ጣጣው ጣጣውን ይድገም አላልኩም የተስተካከሉ ነገሮችን ኦኬ እኔ ብሎ ወስዶ ግን የጎደሉትን ተክ ለህዝብ ጥያቄዎች የሚመጥን ትኩረት ሰጥቶ ቢያንስ ቢያንስ ለህዝብ ተስፋ ሊሆን የሚችል ችግርን ተቀብሎ ለመንቀሳቀስ የሚወስንበት መድረክ ይሆናል ብዬ ተስፋ ከመጋቢት 30 እስከ ሚያዝ 23 ቀን በመቀለ ከተማ ሲካሄድ የነበረው የህወሓት ማዕከላዊ ኮሚቴ ስብሰባ ያለፉት ስድስት ወራት የስራ አፈጻጸም በሰፊው የታየበት መድረክ እንደነበረም አቶ ጌታቸው ገልጸዋል የህወሓት ማዕከላዊ ስብሰባ ስድስት ወራችን አለ ምናየው በትግራይ ደረጃ ምን ሰራ ነው ዋናው ትኩረታችን በትግራይ ደረጃ ምን ሰራ ነው የትግራይ ደህንነት የህዝቡን ደህንነት ለመጠበቅ የሚያስችሉ ብለን ያስቀመጥናቸው ስራዎች አሉ መደረግ አለባቸው ያልናቸው የትግል እንቅስቃሴዎች አሉ የደረሱ መሰረት ሁሉም ቅድም አንተ ለማንሳት እንሞከር ሁሉም ትግራይ የችግሮች ሁሉ የችግሮቼ የችግሮቼ አልፋና ኦሜጋ ናቸው ነው ብሎ የሚያምን አለ የሩቅም ይቀሩ ከዚህ ሁሉም የመሰላቸውን ይመሰላቸው ትግራይ ለማንበርክ ከሚያስችል ስራዎች ይሰራሉ እሱን ከመቀልበስ አንፃር አንጻር ምንሰራ እሱን ገምግብ አቶ ጌታቸው ኢትዮጵያ አሁን ከገባችበት ችግር ውስጥ ለመውጣት መንግስት መስራት ያለበት በርካታ ስራዎች አሉ ይላሉ አንዱ መፍትሄ ብዬ የማስበው ግን ችግሮቻችን አሉ ብሎ መቀበል ነው የመጀመሪያው ችግሮቹ እንዳሉ ማመን ነው ሁለተኛ ችግሮቻችን የኛ ድክመት የኛ ድክመቶች የፈጠሯቸው ናቸው ብሎ መቀበል ነው ሶስተኛ ችግር ስንፈታ ሀያ ምናምን አመት የተጠቀምባቸው መንገዶች አሁንም ቢሆን ችግር ለመፍታት የሚያስችል አቅም አላቸው የእኛ ብልሽት ካልሆነ ስተቀር ብሎ መረዳት ነው